ድምጻዊት ዳግማዊ ጸሐዬ መልእክት አስተላልፋለች። በመልእክቷ ምን አለች? በተለይ ከቅርብ ጊዜያት ወዲህ እጅግ በጣም ተወዳጅ ፍቅራቸው፣ እጅግ በጣም የሚያስቀናው ፍቅር፣ ለብዙዎች አርአያ መሆን የሚችለው ፍቅራቸው፣ የአስረኛ ዓመት ጋብቻ በዓላቸውን ሞቅ ደመቅ አድርገው ሲያከብሩ በቅርቡ እናስታውሳለንና በሶሻል ሚዲያው የተለያዩ ነገሮች ሲነሱባቸው ቆይተዋል። ደረጀ ጎሳዬ ዳግማዊ ጸሐዬ መልእክት አስተላልፋለች ሲል ይህን አስፍሯል። በሶሻል ሚዲያ ብዙዎቻችሁ ታውቁታላችሁ፣ ከአርቲስቶች ጋር በተያያዘ የተለያዩ መልእክቶችን ያስተላልፋልና እንግዲህ የዳግማዊ ጸሐዬና የቤቢ ሳምሶን ታደሰ ቤቢ የሁለቱ ትዳር ነፋስ ከገባው ቆይቷል። ሁለቱም በበኩላቸው ስህተቶችን ሰርተዋል የሚሉ በርካቶች አሉ። እንግዲህ በትዳር ውስጥ ሁሌም ፈተናዎች፣ ግጭቶች ይገጥማሉ። እነዚህን ግን ተቋቁሞ ዋናው በፍቅር መቀጠል። እንግዲህ ብዙዎችን መልእክት አስተላልፋለች። ለብዙዎቹ እንዲሆን መቼም በትዳር ውስጥ ረጅም ዓመት ቆይታለች እና መልእክቷ ምን ይላል፣ ምንድን ያለችው በዚህ መልእክት የሚለውን ነገር ወደ እናንተ ለማድረስ ወድጃለሁ። እንግዲህ ዳግማዊ ጸሐዬ ምን ብላለች? በተለይ ትዳራቸው ጋር በተያያዘ ወደ ፍርድ ቤት ጉዳዩ ሄዷል የሚባል ነገር አለና የዳግማዊ ጸሐዬ መልእክት ምንድን ነው የሚለውን አብረን እንመለከተዋለን። ሸገር አዲስን ላይክ፣ ሰብስክራይብ፣ ሼር በማድረግ እንጀምር ይህን ቪዲዮ። ዳግማዊ ጸሐዬ ምንድን ነው ያለችው? በጸሎት ከጎኔ ለቆማችሁም በሰማያት ያለው አባታችሁ ዳግም ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖራችሁ ይቅር በሉት ይላልና ስትል ከመጽሐፍ ቅዱስ ጥቅስ በማስቀመጥ ሐሳቧን ትቀጥላለች። እንዲህ ስትል አንድ ማወቅ ያለብን ነገር ማንም ሴት ትዳሯን ወዳ የምትፈታ የለችም። ሴት ልጅ ብዙ ነገሮችን የመሸከም ኃይል አላት ትላለች። እንግዲህ የትዳራቸው ጉዳይ ወደ ፍርድ ቤት መሄዱ በተለያዩ ቦታዎች ሲነገር ነበረ። ብዙዎች ሐሰት በሆነ ብሎ የተመኙትና እኔን ጨምሮ ብዙዎቻችን ትዳር ፈረሰ ማለት ትዳር ትንሹ ሀገር ነውና እንደ ሀገር ብዙ ያሳስባልና እንግዲህ ብዙ ገመና ሸፋኝም ነች ትላለች። ሴት ልጅ የሴት ልጅን ጥንካሬ ትዳር እንዳይፈርስ ያለባትን ሴት ልጅ ኃላፊነት በማስታወቅ ነው የምትገልጸው ሀሳቧን። በተለይ የሴቶች ሚና ጠንከር ያለ ነው። ልጆች ከማሳደግ ቤት ውስጥ ከፍተኛ ኃላፊነቶች አሉም። ከውጭም ቢሆን አሁን ዘመኑ የጋራ ነው ሸክሙ። ነገር ግን ሴት ልጅ በብዙ መንገድ ትዳሯን ለማዳንና ለትዳሯ መስዋዕትነት በመክፈል ትዳሯን ታቆያለች ትላለች። አንድ ማወቅ ያለብን ነገር ብላ ነው ይህንን መልእክት የምታስተላልፈው። በአንድ ስህተት ቤቴን ላፈርስ ፈጽሞ አልፈልግም፣ ወይም ሴት ልጅ በአንድ ስህተት ቤቷን ማፍረስ አትፈልግም ወይም ላፍርስ አትልም ትላለች፣ ስትገልጸው ጉዳዩን ማለት ነው። ወደ ዋናው ጉዳይ ከመልእክቱ ተነስተን እንመጣለን። ነገር ግን ጥፋቶች ሲደጋገሙ ውስጧ ሲቆስል፣ በተለይ ለውጥ በሌለ ነገር ላይ መድከም እንደሌለባት ሲገባት ሴት ልጅ ተስፋ ትቆርጣለች ወይም የመጨረሻውን ውሳኔ ትወስናለች። ችላ ችላ መጨረሻ ላይ ነገሮች ሲበቋት፣ ቋቅ ሲሏት ጉዳዩን ወደማትፈልገው ውሳኔ እንዲያመራ ታደርገዋለች ትላለች። ዳግመኛም አትመለስም ትላለች። እንግዲህ ይህ ደግሞ የብዙ ሲንግል ማሚዎች ታሪክ ነው። እንግዲህ በሀገራችን ሲንግል ማሚዎች እየበዙ መጥተዋልና በተለይ የትኛው ቦታ ላይ ነው ችግር የተፈጠረው? ሲንግል ማምነት ጥሩ ነው ወይ? ለልጆች አስተዳደግስ መልካም ነው ወይ? ነገር ግን የመጨረሻ ተስፋ አስቆራጭ ነገሮች ሲፈጠሩ ነው የሚሆነው እያለሽ ነው። እንግዲህ ነገር ግን በተለይ ሲንግል ማም የሆኑ እናቶች በተለይ ልጆች የአባቶቻቸው ፍቅርና እንክብካቤ ያስፈልጋቸዋል አይደለም? ይህን የመቻሉና ትዳርን ደግፎ የማቆም ኃላፊነት የወንዶችም ጭምር ነው። ዳግማዊ ጸሐዬ ግን በራሷ በኩል ያደረገችውን የጣረችውን ነገር ትናገራለች። ነገር ግን ለሲንግል ማም መብዛት ወይም ደግሞ እናት ብቻ ሆኖ ልጆቻቸውን የሚያሳድጉ ሴቶች ትልቁ ጫናውና ከመቻል ትዳር ውስጥ ያለውን ነገር አንጠፍጥፎ ከመጠቀም በኋላ ላይ የመጨረሻ ደረጃ ሲደርስ ትዳር ላይ ተስፋ ሲቆርጡ የሚወስዱት ውሳኔ ነው ትላለች። እንግዲህ ነገሩን ስታብራራው ነገር ግን በዚያ ሰው ጫማ ላይ ሳትቆሙ አትፍረዱ ትላለች። ብዙዎቻችን ለፍርድ ቸኩለናል ይመስለኛል። ነገር ግን አትፍረዱ። ምክር ለሰጪው ቀላል ነው። አዎ ይባላል፣ ምክርና ቡጢ ለሰጪው ቀላል ነው። ማንም ሰው የውስጥ ህመሙን የሚያውቀው ግን ራሱ ነው ትላለች። እንግዲህ መለስ አድርጋ በእርግጥ እነሱ መሀል ያለው ህመም፣ እነሱ መሀል ያለው መቋስል እንዴት እንደሆነ አናቅም። ግን 10 ዓመታትን በፍቅር ሲቆዩ እጅግ በጣም እንደሚዋደዱና በሚሰሯቸው ቪዲዮዎች፣ በሚታዩባቸው የቴሌቪዥን ፕሮግራሞች ላይ ተወዳጅ ፍቅርና
ከአይኔ ወጣችሁ የሚያስብል ነገር እንደነበራችሁ ነው የምናውቀው። የትኛው ችሎ የትኛው ደግሞ በመሐላቸው ትዳሩ ለመፍረሱ ያን ሁሉ መስዋዕትነት ከፍሎ አቆይቶ ነገር ግን መጨረሻ ላይ ትዳሩን እንዲፈርስ ወይም ደግሞ አሁን ያለበት ደረጃ እንግዲህ ከመልክቱ የምንረዳ ወደ መፍረሱ ነው። ፍርድ ቤት ሄዷል የሚባል ነገር አለ። በእርግጥ ባይፈርስና እውነት ባይሆን እንመኛለን ሁላችንም። ምክንያቱም በትዳር መፍረስ ተጎጂ ልጆች ናቸው፣ ማህበረሰብም ተጎጂ ነው። ምክንያቱም እነዚህ ሁለት ሰዎች በትዳር ተጣምረው ሲኖሩ ለማህበረሰብ፣ ለልጆቻቸው፣ ለአካባቢ ማህበረሰብ ስል እነዚያ ልጆች ውጤታማ አልሆኑም ማለት። በመሀል ያፈሯቸው ሶስት ልጆች አሉ። በእናትና አባት ፍቅር መንገላታቸውስ ለልጆቹ እድገትስ፣ ሶሻል ሚዲያው ላይ የሚነገረው ነገር ልጆቹ ሲሰሙት ያ ነገር ምን ይሆናል? እናትና አባት ትልልቅ ሙያ ያላቸው ሰዎች ናቸው። የእውቀት ችግር የለባቸውም። እና እነዚህ ሰዎች ችግራቸውን አለመፍታታቸው አንድ ያሳዝናል። በዳጊ በኩል ግን እሷ ብዙ እንደቻለችና ብዙ ለዚህ ትዳር መስዋዕትነት እንደከፈለች ነው የምትናገረው። ከላይ ሲያዩት የሚያምር የሚያስቀና ትዳር ሁሉ ሰላማዊ ነው ማለት አይደለም ትለናለች። ብዙዎቻችን ያልተረዳነው ነገር በእርግጥ በእሷ መቻል ውስጥና በእሷ ነገሮችን ይሁን እስኪ በማለት እንዳሳለፈች ነው የምትናገረውና የገለጸችበት መንገድም ይህንን ይገልጻል። ከላይ ሲያዩት የሚያምርና የሚያስቀና ትዳር ሁሉ ሰላማዊ ነው ማለት አይደለም ትላለች። አንዳንዶች ይላሉ ከውጭ የሚያምር ህንፃ፣ ትልቅ ቤት፣ ውስጡ ፍቅር አለ፣ ሳቅ አለ ማለት አይደለም። ምናልባት ህንፃው ከውጭ አምሮ ስለተገተረ ውስጡ ሰላም የለ ይሆናል። እንግዲህ ትዳራቸው ውስጥ ያለውን ነገር በዚህ መንገድ ነው የምታብራራው። የትኛውም ትዳር የራሱ ችግርና ግጭት አይጠፋውም ትለናለች። እንግዲህ ያው ትዳር ውስጥ ደግሞ ትልቁ ነገር ግጭትና መጣላት፣ መጋጨቶች ይኖራሉ። ነገር ግን ለሚወለደው ልጅ፣ ለቤተሰብ እንዲሁም በጋራ ሰብሰብ ብለው ለመኖር ሲባል ነገሮችን ማቻቻል ተገቢ ነውና ሰዎች ወደ ትዳር ሲገቡ አስበው አልመው ነው መግባት ያለባቸው። ነገሮችን እስከዚህ ሰዓት ቻልኩና ከዚህ በኋላ በቃ ማለት የለም። ነገር ግን የእሷን ህመምና ወይም ደግሞ ትዳር ውስጥ ያሉ ሴቶችን ህመም አናቀውም፣ ምን እንደሆነ አናቀውም፣ ቤት ውስጥ ያለውን በደል አናቀውም። ስለዚህ ነገሮችን መወሰን አንችልም። እገሌ ጥፋተኛ እገሌ መልካም ነው ብለን ማለት አንችልም። እሷ ግን እንደምትለው ከሆነ የራሱ ግጭቶች አይጠፉትም፣ ትዳር የራሱ ችግሮች አይጠፉትም። እና እንደዚያው ግን እግዚአብሔር በቃ ካለ ያለው ነገር ሁሉ ያበቃል ትላለች። እንደዛ ሆኖ መቻቻል ኖሮ ብዙ ነገር ተችሎ ትዳር ውስጥ የመጨረሻ ከሆነ እህል ውሃ ከተቋጨ ያበቃል። ነገር ግን እግዚአብሔር ያልቋጨው እህል ውሃ ደግሞ ይቀጥላል ትላለች። ስለዚህ በምድር ላይ አዲስ ነገር የለም። ስኬታማ ትዳር ብዙ መልካም ነገሮችን እንደምንማር ሁሉም ያው እንደሱ አባባል ነው፣ ከስኬታማ ትዳር ብዙ ነገሮች እንደምንማር ሁሉም ከአንሰክሰስፉል ሚሬጅ ወይም ካልተሳካ ትዳር ጥሩ እንማርበታለን ትላለች። ጥሩ እንማማራለን። ስለዚህ በእኔ ቻይነት ብቻ ሳይሆን ብዙ ነገሮችን ሴቷ ትችላለች፣ ብዙ ነገሮችን አልፋለን። ከልክ ሲያልፉ ግን ነገሮች ሲንግል ማም የመሆን እጣ ፈንታ ይገጥማልና የብዙ ሴቶችም ጉዳይ ያ ነው በማለት ከሴቶች አንጻር ሰብሰብ ባርጋ ጠቅልላ ትገልጿለች። እንደ ወንድ ራስሽን ስለጠበቅሽ፣ አሪፍ አቋም ስላለሽ፣ ቤትሽን በጥሩ አያያዝ ስለያዝሽ፣ ልጆችሽን በመልካም ስላሳደግሽ ብቻ አይደለም የአመል ጉዳይ ከሆነ ምንም ብትሆኚ መሄዱ አይቀርም ፍሬ እግዚአብሔር እስከሌለው ድረስ ትላለች። እንግዲህ መጠቅለያውን እንግዲህ ብዙ ነገሮች ራስን በመጠበቅ ቤተሰብ ውስጥ ጥሩ ስራ በመስራት ቤት ውስጥ ብዙ ነገሮችን በማድረግ ብዙ ነገሮችን አድርጋ ብትችልም ራሷን ስላልጣለች ብቻ ሳይሆን ራሷን ስላልጠበቀች ብቻ ሳይሆን መሄድና አምል የጠባይ ችግር እንዳለ በመግለጽ ነው ነገሩን የምትገልጸው የምትደመድመውና ችግሩ የት እንዳለ በእሷ በኩል ጠቆም ለማድረግ ሞክራለች። መረጃውን ደረጀ ጎሳይ በተለይ አርቲስቶቻችንን ጉዳይ በተለያየ መንገድ በመግለጽ ሶሻል ሚዲያው ላይ በጣም ብዙዎችን በማነቃቃት ታማኝ መረጃዎችን በመግለጽ ይታወቃል። የደረጀ ጎሳይን መረጃ ተጠቀምን። ሸገር አዲስ አዳዲስ መረጃዎችን ወደ እናንተ እናደርሳለን።